አሰላሙ አሌይኩም ወራህመቱላሂ ወበረካቱ ሰላም ጤና ይስጥልን ክብራትና ክብራን አርማጭ ተመልካቾቻችን ሁሉ ሰላም ሁሉ መልካም ከእኛ ጋር ሁሉ ሰላም ነው እጅግ በጣም መደመጥ ያለባቸውን ወሳኝ የሆኑ መረጃዎችን አሰባስቤ ይዤላችሁ ቀርብ ያለው በዛሬ ውለት በአሁኑ ሰዓት በአሁኗ ደቂቃ ከአንድ አገር ወደ አንድ ሀገር የገንዘብ ልውውጥ ማድረግ የሚቻልበትን ስርዓት በዛሬ ውለት እንግዲህ ኢትዮጵያ መካተቷ ተሰምቷል በዚህ ም ሰፋ ያለ ማብራሪያ ያለ የምንመለስበት ይሆናል በተጨማሪም በዛሬ ሁለት የኢትዮጵያ አየር መንገድ ለደንበኞቹ ትልቅ ይቅርታ ጠይቋል ምን አይነት ክስተት ተከስቶ ነው ይህን ይቅርታ ያስጠየቀው የሚሉትንና ከምንዛሬ ዋጋ ዝርዝርና የዋጋ ተመን ጋር በተያያዘም አዳዲስ መረጃዎችን ይሆናል። እስከ ቪዲዮችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ሁላችሁም ቪዲዮን ላይክ በማድረግ ጀምሩት በቀጥታ ወደ መረጃው አመራን እንግዲህ ክብራን ተመልካቾቼ የጥቁር ገበያ ሐዋላ ምንዛሬ በከፍተኛ ሁኔታ በዛሬ ዕለት መቀነሱን መረጃ ወደ እናንተ አድርሰናል እሱን ያላያችሁ ካላችሁ መለስ ብላችሁ መመልከት የምትችሉ ይሆናል የኮሜንት የመጀመሪያው ላይ አስቀምጥላችኋለኝ ዶላርን ጨምሮ የተለያዩ የዓለም ሀገራት ገንዘቦች በከፍተኛ ሁኔታ አሽቆልቁለዋል እንግዲህ እሱን ማየት የምትችሉ ይሆናል ነገር ግን ዛሬ በርከት ያሉ ሰበር መረጃዎችን አሰባስበን አጠር አድርገን ወደ እናንተ የምናደር ሲሆን በቅድሚያ ግን በዛሬ ዕለት የኢትዮጵያ አየር መንገድ ይቅርታ ለደንበኞቹ መጠየቁና የተከሰተው ክስተት ብዙ ኢትዮጵያውያንን በጣም ያስጨነቀና ያስጠበበበት ሁኔታ ነበረ እንግዲህ ከደቂቃዎች በፊት የኢትዮጵያ አየር መንገድም መግለጫ አውጥቷል መግለጫው እንደሚለው ከሆነ በዛሬ ሁለት እንግዲህ ከአዲስ አበባ ወደ ድሬዳዋ በመጓዝ ላይ የነበረው የኢትዮጵያ አየር መንገድ በረራ ቁጥር ኢት 248 ድሬዳዋ አየር ማረፊያ ለማረፍ በዝግጅት ላይ ሳለ በአውሮፕላኑ ውስጥ ጭስ ይታያል አውሮፕላኑ በረዴዋ አየር ማረፊያ በሰላም በማረፍ መንገደኞቹን በተለመደው መልኩ ከአውሮፕላኑ ማውረድ የቻለ ሲሆን አየር መንገዱ ጢስ የተነሳበትን ምክንያት በማጣራት ላይ ነው የኢትዮጵያ አየር መንገድ ለተፈጠረው ክስተትም መንገደኞቹን ከወዲሁ ይቅርታ እጸይቃለሁ በማለት በአሁኑ ሰዓት በአሁኑ ደቂቃ እንግዲህ መግለጫውን አስተላልፎልናል ሌላኛው መረጃችን ደግሞ እጅግ በጣም አስደሳችና የኢትዮጵያን አንድ ደረጃ ከፍ የሚያደርገው ሳፋሪኮም ኢምፒሳ ግሎባል በተሰኘ በዓለም አቀፍ የክፍያ ስርዓቱ ኢትዮጵያን ማካተቱ በዛሬ ውለት ተገልጿል የኬንያው የስልክ ኔትወርክ ኦፕሬተር የሆነው ሳፋሪኮም በኢምፒሳ ግሎባል በተሰኘው አገልግሎቱ ኢትዮጵያ ማካተቱ ተገልጿል ይህም ደንበኞቹ ከኬንያ ወደ ኢትዮጵያ የሞባይል ገንዘብ ልውውጥ እንዲያደርጉ የሚያስችል ነውን ተብሏል በኬንያ ያሉ ደንበኞች አሁን በኢምፒሳ ኢንተርናሽናል ሪሚኒስ በኩል ወደ ኢምፒሳ ኢትዮጵያ የሞባይል ገንዘብ ማስተላለፍ ይችላሉም ተብሏል በዚሁ ትብብር ሁለቱም ሀገራት ያሉ ደንበኞች የኢምፒሳ ዋሌት ብቻ የሚያስፈልጋቸው ሲሆን ይህም በኬንያ የሚሰሩና የሚኖሩ ኢትዮጵያውያን እንዲሁም በኢትዮጵያ የሚኖሩና የሚሰሩ ኬንያውያን ይጠቀማልም ተብሏል የኤምፔሳ ኬንያ ደንበኞች ኢትዮጵያን ጨምሮ ከመቶ ዘጠና በላይ አገራት በኤምፔሳ ግሎባል አገልግሎት አማካኝነት ገንዘብ መላክና መቀበል ይችላሉ ተብሏል ይህ ደግሞ በጣም አስደሳች ነገር ነው እያልኩኝ በዛሬ ሁለት እንግዲህ በምንዛሬ ዋጋ ተመነንና የዋጋ ዝርዝር ጋር በተያያዘ የኢትዮጵያ ንግድ ባንክ በዛሬ ውለት አንድ የአሜሪካ ዶላርን በስንት ሲሸጥ ዋለ በስንትስ ገዛ የሚለውን መረጃ ደግሞ እናስቃኛችሁ በዛሬ ሁለት የኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላርን 113 ብር ከ13 ሳንቲም ገዝቶ 115 ብር ከ39 ሳንቲም ሲሸጥ እንደዋለ መረጃውን ወቶልናል ፓውንድ ስተርሊን 144 ብር ከ85 ሳንቲም ገዝቶ 147 ብር ከ75 ሳንቲም ሲሸጥ መዋሉን እንግዲህ ኢትዮጵያ ንግድ ባንክ ዕለታዊ ምንዛሬ ዋጋ ተመን ከሰንጠረዡ ለማወቅ ችለናል ዩሮን 123 ብር ከ39 ሳንቲም ገዝቶ 125 ብር ከ85 ሳንቲም እየሸጠ እንደሚገኝ መረጃውን አውጥቷል የስዊስ ፍራንክ ላይ 128 ብር ከ56 ሳንቲም ገዝቶ 131 ብር ከ13 ሳንቲም እየሸጠ ይገኛል የኩዌት ዲናርን 362 ብር 19 ሳንቲም ገዝቶ 369 ብር ከ44 ሳንቲም እየሸጠ ይገኛል የዩናይትድ አረብ ኤምሬትን ምሽትን 30 ብር ከ80 ሳንቲም ገዝቶ 31 ብር ከ41 ሳንቲም እየሸጠ ይገኛል የቻይና ዮሐንን 15 ብር 65 ሳንቲም ገዝቶ 15 ብር 96 ሳንቲም እየሸጠ መዋሉን ከንግድ ባንክ ዕለታዊ ምንዛሪ ዋጋ ሰንጠረዥ ላይ ለማወቅ ችለናል ከዚሁ ጋር በተያያዘ በዛሬ ሁለት ኢትዮ ቴሌኮም ከዛሬ ጀምሮ አስር በመቶ ድርሻውን ለህዝብ ይሰጣል ተብሎ ይጠበቃል በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንም ከኩባንያው ድርሻ እንዲኖራቸው እንዲገዙ ተፈቅዶላቸዋል ኩባንያው አስር በመቶ ድርሻውን ለህዝብ የሚሸጠው በራሱ ቴሌብር መተግበሪያ አማካኝነት ነው ይህ ዜና እስከተጠናቀረበት ሰዓት ድረስ ኩባንያው ምን ያክል ድርሻዎችን ለሽያጭ እንደሚያቀርብና ያንዱ የአክሲዮን ድርሻ ዋጋ ስንት እንደሆነ አልተገለጸም የሚል መረጃ በዛሬ ውለት ወጥቷል ከዚሁ ጋር በተያያዘ አንድ መረጃ በዛሬ ሁለት የኢትዮጵያ ንግድ ባንክ ዲጂታል የክፍያ አማራጮች ከ828 ቢሊዮን ብር በላይ ዝውውር መፈጸሙ ታውቋል ናሲ 30 ቀን 2016 ዓ ም እስከ መስከረም 26 ቀን 2017 ዓ ም ድረስ ባሉት ቀናት በኢትዮጵያ ንግድ ባንክ ዲጂታል የክፍያ አማራጮች በተከናወኑ ግብይቶች 828 ቢሊዮን 549 ሚሊዮን 614 ብር ዙውር መፈጸሙ እንግዲህ በዛሬው ለት ታውቋል ከዚህ በላይ የተጠቀሱት ጊዜ ውስጥም በባንኩ ዲጂታል የክፍያ አማራጮች ከ145 ሚሊዮን በላይ ግብይቶች መፈጸማቸውን የባንኩ መረጃ አመላክቷል በባንኩ ዲጂታል የክፍያ አማራጮች ከተፈጸሙት ግብይቶች ውስጥ 84 በመቶ ያክል በሞባይል ባንኪንግ አማካኝነት መከናወኑም ተገልጿል በገንዘብ ሲላክም ከ696 5 ቢሊዮን ብር በላይ ያክል በሞባይል ባንኪንግ የተፈጸመ ግብይት ነውም ተብሏል ለዛሬ እንግዲህ እነዚህን መረጃዎች ሰብሰብ አድርገን ወደ እናንተ አርማጅ ተመልካቾቻችን ጆሮ አድርሰናል ቪዲዮ ላይክ ላይክ ሸርሸር እያደረጋችሁ ለወዳጅ ዘመድ አደርሱልን እያል እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስገናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወረመቱላ ወበረካቱ